ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የዲጂቴክ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ክፍል ተገናኝተናል። ዛሬ እንግዲህ በኖርጄስ ክፍል 7 ቱቶሪያላችን ባለፈው ባየናቸው ሁለት ክፍሎች እንዴት ሞጁልን ኢምፖርት እና ኤክስፖርት ማድረግ እንደምንችል በባለፈው አይተን ነበር። ዛሬ ደግሞ በዛው ርዕስ ላይ ሆኖ ኢምፖርት እና ኤክስፖርት አድቫንስ በሆነ መንገድ ባለፈው ያየነው በአንድ ፋንክሽን ላይ ነው። ሞር ዛን ዋን ፋንክሽን ከሆነ ወይም ደግሞ ሞጁላችን ውስጥ ያሉ ፋንክሽኖች ከአንድ በላይ ከሆኑ እንዴት ኢምፖርትና ኤክስፖርት ማድረግ እንደምንችል የተለያዩ አድቫንስ የሆኑ ፓተርኖች አሉ። እነሱን ፓተርኖች እንዴት መጠቀም እንደምንችል ነው ዛሬ ማሳያችሁ ማለት ነው። እጅግ በጣም ጠቃሚ የሆነ ትምህርት ነው። እስከ መጨረሻው እንድትከታተሉኝ እየጋበዝኩ ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንደዚህ ደግሞ ክትብ መጫን ቤተሰብ መሆን ትችላላችሁ። ስለዚህ በቀጥታ ወደ ዛሬው ትምህርታችን ነው። ኦኬ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ የምናየው ሞጁል ኢምፖርት ኤክስፖርት አድቫንስ የሆኑ ፓተርኖች ነው የምናየው ማለት ነው። እንግዲህ እዚህ ጋር እንደምታዩት ባለፈው ቲቶሪያል በክፍል 6 ማለት ነው እዚህ ጋር አንድ ሞጁል ክሬት አድርገናል። እንዴት ኤክስፖርት ማድረግ እንዳለብን እዚህ ጋር አንድ ፋንክሽን ስለሆነ ያለው በዚህ መንገድ ኤክስፖርት ማድረግ እንደምንችል አይተን ነበር። እዚህ ጋር እንደምታዩት የተለያዩ ቫሊዎች አሉት። እዚህ ጋር እንግዲህ ለአንድ ፋንክሽን ራሱ በተለያየ እስካሁኑ በተለያየ መንገድ ኤክስፖርት ማድረግ እንችላለን። ስለዚህ እንዴት ነው እሱን ማድረግ የምንችለው? ይሄን ኮፒ ላድርገው እና ከባለፈው በተለየ ለአንድ ፋንክሽን ማለት ነው። ከዛ ይሄን ኮመንት ላድርገው እዚህ ጋር ቀጥታ ሞጁል ኤክስፖርትስ ብለን ዳይሬክት ኢኳል ማለት እንችላለን። በዚህ መንገድ ኤክስፖርት አድርገ ነው እዚህ ጋር አፕ ዶት ጄስ ላይ ስንመጣ ደግሞ ኮንስት ኤምዩኤል የሚል ቫሪያብል አዲስ ሰተ ነው። በዚህ መንገድ ምንድነው የኢምፖርት ብናደርገው ከባለፈው በተመሳሳይ መስራት ይችላል ማለት ነው። ስለዚህ ተርሚናል ንክፈት እና ይሄን መጀመሪያ ላሳያቸው። እዚህ ጋ ኖድ ልበልና የፋይሉ ስም ራን የምናደርገው አፕ የሚለውን ነው። እንደምታዩት ምንም የተለየ ነገር የለውም እንደባለፈው ሰጥቶልናል ማለት ነው። 12 በ3 10 በ3 አባዝቶ ሪዛልቱን ሰጥቶናል። በዚህ መንገድ አንድ ሲንግል ሞጁል ኤክስፖርት ማድረግ እንችላለን የሚለው ነው። ዛሬ ግን ፎከስ የምናደርገው ሞር ዛን ዋን ፋንክሽን ከሆኑ እንዴት ኢምፖርት እና ኤክስፖርት እናድርገው በተለያየ ፓተርን የሚለውን እናያለን። ስለዚህ ወደዛው እንለፍ ማለት ነው። የዛሬውን ትምህርታችን ለማሳየት አዲስ ፋይሎችን ክሬት ብናደርግ የተሻለ ይሆናል። ስለዚህ እንደ ካልኩሌተር የሚሰራ ካልክ የሚል ዶርጂስ የሚል አዲስ ፋይል ክሬት ላድርግ እና እንደ አፕሊኬሽን ደግሞ የሚጠቅመን ኢንዴክስ እንደ አፕ ዶት ጂኤስን የሚያገለግለን ኢንዴክስ ዶት ጂኤስ ብዬ ክሬት ላድርግ ማለት ነው። ስለዚህ መጀመሪያ እዚህ ጋር ሞጁሉን ክሬት እናደርጋለን ፋንክሽኖቹን ማለት ነው። ስለዚህ ሁለት ፋንክሽኖችን ክሬት እናድርግ የሚደምር እና የሚቀንስ ማለት ነው። ስለዚህ ኮንስት አድ የሚደምረውን ያው እንደተለመደው አረው ፋንክሽን ተጠቅመን ሁለት ፓራሜትሮችን ፓስ እናድርግለት የሚደመሩትን ቁጥሮች ለመቀበል ማለት ነው። ስለዚህ ይህ ፋንክሽን ሁለትን ቁጥሮች ማለትም ኤክስ እና ዋይን ደምሮ ሪተርን ያደርግልኛል ማለት ነው። በተመሳሳይ ይህን ራሱን ኮፒ ላድርገው እና እዚህ ጋር ኮፒ ላድርገው እና ሌላ ፋንክሽን ደግሞ የሚቀንስ አድርገን እንስራው። ሰብትራክት ላድርገው። ስለዚህ ከኤክስ ላይ ዋይ ምን የሚያደርግ ነው? ይሄ ደግሞ የሚቀንስ ነው ማለት ነው። ስለዚህ ሁለት ፋንክሽኖችን ክሬት አድርገናል ማለት ነው። ሶ ይሄን እንግዲህ እንዴት ነው ኤክስፖርት ማድረግ የምንችለው? እንዴት ነው ኤክስፖርት ማድረግ የምንችለው? ባለፈው ባየነው ከሆነ ምንድን ነው የምናደርገው? ቀጥታ እዚህ ጋር ሞጁል ዶት ኤክስፖርትስ ካልን በኋላ
موجود دوت اكسبورت سكان بحالا راسم فانكشن نو لمثالي ይሄኛውን ኤክስፖርት ማድረግ ከፈለኩ አድ የሚለውን ስም ሰጣለሁ ማለት ነው ይሄኛውን ታችኛውን ደግሞ ማድረግ ከፈለኩ አድ ነው ማድረግ ለሁለቱም እንደዚህ ማለት ነው በዚህ መንገድ ይሄኛው እንደዚህ ይሆናል ይሄኛው ደግሞ እዚህ ጋር ሰብትራክት የሚለውን ይወስዳል ማለት ነው በዚህ መንገድ ነበር ኤክስፖርት ምናደርገው ስለዚህ ሁለቱም ፋንክሽኖች አት ዘ ሴም ታይም እንዴት ነው ኤክስፖርት ማድረግ የምንችለው ነው ስለዚህ ይሄ አያስፈልገኝም ይሄኛውን ላጥፋው በሁለት መንገድ ኤክስፖርት ማድረግ ይችላል ወይ በሁለት ፓተርኖች ማለት ነው የመጀመሪያው ቀደም እንዳሳየዋችሁ እዚህ ጋር ሞጁል ኤክስፖርት ካል በኋላ ምንድነው እናደርገው እዚህ ጋር በከርሊ ብሬስ እዚህ ውስጥ የሁለቱንም ፋንክሽኖች ስም መዘርዘር ነው አድ ኮማ የታችኛው ደግሞ ማለት ነው ሰብትራክት ስለዚህ ሁለቱንም ምን ማድረግ ይችላል አሁን ኤክስፖርት ማድረግ ይችላል ማለት ነው ስለዚህ ይሄን እንዴት ነው እዛኛው ሄደን ኢምፖርት እናደርገው index.js ላይ እንሄድና እንዴት ኢምፖርት እናደርጋለን const ካልን በኋላ variable ላይ እንሰጣለን calculate ብለው calculator ለማለት ቀድም እየተጠቀምኩት ራሱ ማለት ነው ከዛ የተለመደውን require ሜትራችን እንጠቀማለን ስለዚህ the same folder ስለሆነ dot forward slash እናደርጋለን መጀመሪያ በquotation ማድረግ ይኖርብናል ስለዚህ dot forward slash import ማድረግ እንፈልጋው ይሄኛው ነው ማለት ነው dot js ማለት እንችላለን ወይም መተው እንችላለን ከዚህ በፊት እንዳየ ነው ማለት ነው ነገር ግን import ካረኩት በኋላ ይሄ module ሁለት ፋንክሽኖች ናቸው ያሉት ስለዚህ እንዴት ነው separately የምፈልገው ፋንክሽን ለምፈልገው ተግባር መጠቀም የሚችለው ነው የሚለውን ነው ምናየው ስለዚህ እንዴት ነው ቫልዩ ፓስ የምናደርግለት ኮንሶል ዶት ሎግ ካልን በኋላ በድሮ ቢሆን ምን ነበር የምናደርገው አድ ካልን በኋላ ምን እንደምራው ቁጥር 4 እና 6 እንደዚህ ነበር ፓስ የማደርግለት አሁን ግን እዚህ ውስጥ ይሄ የሚሰራው ወጭ ነው አንድ ፋንክሽን እዚህ ውስጥ ቢኖር ነው ስለዚህ አሁን ግን ያለው ሰንት ፋንክሽን ነው ሁለት ፋንክሽን ስለሆነ እዚች ጋር ክሬት ያደረኳትን ቫሪያብል ተጠቅሜ ያንዳንዱን ፋንክሽኖች እጠራቸዋለሁ ማለት ነው ስለዚህ calc dot add የሚለን እንጠቀማለን በተመሳሳይ አሁንም ለታችኛው calc dot subtract ላይኛውን ደምርልኝ ታችኛውን ደግሞ ቀንስልኝ ይለዋለው ማለት ነው ስለዚህ ዳኛው ሲደመርና ታችኛው ሲቀነስ ይሆናል ስለዚህ እስኪ መስራቱን ቼክ እናድርገው ተርሚናል ላይ ክሊር እናድርገውና እዚህ ጋር ኖድ አሁን ማንን ነው ራን ኤክስኪዩት እናድርገው ኢንዴክስ የሚለውን ነው እንደምታዩት 4 ሲደመር 6 10 4 ሲቀነስ 6 ደግሞ ስንት ነው ኔጌቲቭ 2 በሚገባ ሰርቶልኛል ማለት ነው በዚህ መንገድ ሁለቱንም ፋንክሽኖች ምን ማድረግ ይችላልው ኤክስፖርት ማድረግ እችላለሁ ማለት ነው ሁለተኛው መንገድ እንዴት ነው ኤክስፖርት ማድረግ የምንችለው የሚለውን ሁለተኛውን እኔ ልክ ቀደም እንዳሳየዋችሁ በተመሳሳይ በዚህ መንገድ ኤክስፖርት ማድረግ እንችላለን ይሄን ኮመንት ላድርገውና ይሄኛውን ኮመንት ላድርገው module.export የሚለውን ኮፒ አድርጌ እዚህ ጋር ለያንዳንዱ ሁለት ስለሆነ አሁን እዚህ ጋር ዶት ኤክስፖርት ኢቨን ዶት ምንድነው ይሄ ሞጁል የሚለው ባንጠቀም ራሱ በሚገባ ይሰራል ስለዚህ ሞጁል ዶት ኤክስፖርት ዶት አድ ሞጁል ዶት ኤክስፖርት ዶት ሰብስትራክት ሁለት ስለሆነ ቀድም ግን አንድ ስለሆነ ይሄኛው ራሱ ፋንክሽን ነው ራሱ ጭራሽ አያስፈልገኝም ነበር ማለት ነው ስለዚህ በዚህ መንገድ ኤክስፖርት ማድረግ ይችላል ሶ እዚህ ጋር መተን አሁን ድጋሚ ቼክ ማድረግ እንችላለን መስራት አለ መስራትም ማለት ነው so node index ለዋለኝ ለምትት በሚገባ ሰርቷል ምንም አይነት ልዩነት የለውም አሁን ኤክስፖርት የምናደርግባቸው ሁለት መንገዶች አይተናል ኢምፖርት የምናደርግበት ደግሞ ሌላ ሁለተኛ መንገድ አለን እሱን ተጠቅመን እንዴት ኢምፖርት እንደምናደርግ ላሳያችሁ በቀላሉ ማለት ነው so ቅድም ያደረግነው እንደዚህ ነበር በሱ መንገድ ነበር አሁን ደግሞ ምንድነው አሬ ዲስትራክቸሪንግ ተጠቅመን በዲስትራክቸሪንግ በቀላሉ ምን ማድረግ እንችላለን
መጠቀም እንችላለን፣ ኢምፖርት ማድረግ እንችላለን ማለት ነው። ስለዚህ ይሄን ኮመንት ላድርገው። ሶ እንዴት ነው የምቀበለው? ኮንስት ካልክ ከላይ ምንም ልዩነት የለውም። በተመሳሳይ ሪኳየር ካልኩ በኋላ እዚህ ጋር ደብል ኮቴሽን ውስጥ ዶት ፎርዋርድ ይህን ሞጁል ነው የምፈልገው። ከዛ ኢምፖርት ካረኩት በኋላ እንደገና ዲስትራክቸሪንግ መጠቀም እችላለሁ ማለት ነው። ስለዚህ ኮንስት ልና እንዴት ነው ዲስትራክቸር የምናደርገው? አድ እና ሰብትራክት ሁለቱም ፋንክሽኖች እዚህ ጋር ዲስትራክት ማድረግ እንችላለን። ሰብትራክት አድ ኤንድ ሰብትራክት ካደረግኩ በኋላ ቫሊዩ ከማን ነው የሚወሰደው? እዚህ ጋር የወሰናት ቫሪያብል ነች ካልክ የምንላት ማለት ነው። በዚህ መንገድ ዲስትራክቸሪንግ ተጠቅመን ለየብቻ ተቀበል ነው። ለየብቻ ከተቀበል ነው ከላይ በተጠቀምንበት መንገድ መጠቀም አያስፈልገንም። እዚህ ጋር ምን ነበር ያደረግነው? ኮፒ ላድርገውና እዚህ ጋር ካልክ ዶት እያልኩ ነበር የተጠቀምኩት። አሁን ግን ዲስትራክቸሪንግ ተጠቅሜ ለእያንዳንዱ እንትን ስላልኩኝ ስለተጠቀምኩ ይሄኛው አያስፈልገኝም። ጀስት በፋንክሽን ኔሙ አድ ኤንድ ሰብትራክት ብዬ በቀላሉ ምን ማድረግ እችላለሁ? መጠቀም እችላለሁ ማለት ነው። ስለዚህ ክሊር ላድርገው እና መስራቱን ቼክ እናል። ኖድ ኢንዴክስ አያችሁት? ምንም አይነት ልዩነት የለውም። በሚገባ ሰርቷል ማለት ነው። ስለዚህ እነዚህን ፓተርኖች በመጠቀም ሞርዛን ዋን ፋንክሽን ከሆነ ያለው ሞጁላችን ላይ በእነዚህ በሁለት መንገዶች ኤክስፖርት ማድረግ እንችላለን። እንደዚሁም ደግሞ በእነዚህ በሁለት መንገዶች ኢምፖርት ማድረግ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ትምህርት እንግዲህ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ላይክ ማድረጋችሁን አትርሱ። ለሌሎች እንዲዳረስ ሼር ማድረጋችሁን አትርሱ። በቀጣይ በሌላ ክፍል እስከምንገናኝ ድረስ ይመቻችሁ። ባይ ባይ።